ሰላም የከናቲ ጋር ቤተሰቦች እንዴት ናችሁ? ናቲ አብርሃም ነኝ። ይህ ደግሞ ቀን ከሌት ከናቲ ጋር ነው። እንግዲህ የሳምንቱን ዜናዎች ከኮሜዲ ጋር አዋስተን ይዘንላችሁ መተናል። ወደ ዜናዎቹ። በአዲሱ ዓመት ለኢትዮጵያውያን ሰላምና እርቅ እጸልያለሁ ሲሉ ፖፕ ፍራንሲስ ገለጹ። እንግዲህ ለአዲሱ ዓመታችን ፖፕ ፍራንሲስ እንደሚጸልዩልን ቃል ገብተውልናል። ግን አደራ እነሱ ይጸልዩልናል ብላችሁ መጸለይ እንዳታቆሙ። ያው እንግዲህ ቢጸልዩልን እስከ በዓሉ ማግስት ነው እኔ ብዬ የማስበው። ሌላው ቢቀር የዩክሬንና የራሻ ጦርነት ጸሎት አለባቸው። መቼስ እነሱን ሳይጨርሱ ለእኛ ከልባቸው አይጸልዩልንም ብዬ ነው። ግን እኛ አደራ ጸሎታችንን ማቆም የለብንም ለማለት ያክል ብቻ ነው። እንግዲህ አዲሱ ዓመት ልክ እንደ ፖፕ ፍራንሲስ እኛም ለሰላም ልንጸልይ ይገባል። በአሜሪካ የጎረቤቱን አበባ ሲያጠጣ ተገኝቶ በቁጥጥር ስር የዋለው ፓስተር የአላባማ ፖሊስን ከሰሰ። አሁን መጣራት ያለበት ያጠጣው አበባ ምን አይነት ነው? አሁን በቀን አንዴ ብቻ ውሃ መጠጣት ያለበት አበባ ሊኖር ይችላል። በበጎ ብንወስደው ምን አለበት? ወይ ያደንዛዥ ቅጠል ሳያውቀው አጠጥቶ ከሆነ እሱንም ደግሞ ነገሩን፣ እንደዛም ደግሞ ሊሆን ይችላል። ለነገሩ አስባችሁታል? ግን እኛ ሀገር ቢሆን አበባውን ያጠጣው በቃ አበባውን ባጠጣ ማግስት ዘመድ ሆኖ ነበር ቁጭ የሚለው። እዚህ እኮ ከራበህ የጎረቤት ቤት ገብተህ ድስት ከፍተህ መብላት ትችል ነበር። ነበር ነው ያልኩት፣ ቺን አስተውሉልኝ። እቤት ማዘር አለመታዘዝ ይመስላት ነበር እንጂ እኔ ህፃን እያለሁ የጎረቤት ልብስ አስገባ ስትለኝ እማላስገባው በዚህ ምክንያት ነው። ይህ እምነት አባት ግን ቆንጆ የማስተማሪያ ርዕስ አግኝቷል። የጎረቤት አበባ ላይ የሚጸዳዳ ወይም ትናንት የተዋወቃትን ፍቅረኛውን ሰርፕራይዝ ለማድረግ የሚቆርጥ በሞላበት እኚህ መልካም ሰውን ማሰር ግን መልካም አይደለም። አንተ ተጣልተህ እዚህ ሰውዬ ጋር ስትሄድ ግራህን ስጥ ብሎ መክሮ፣ እሱ ግን እየተከሰሰ ስታየው ከዚህ በላይ ልብ የሚነካ ነገር የለም። አለመታደል ሆኖበት ነው እንጂ እኛ ሀገር ለዛውም በዚህ ጊዜ ቢሆን በቃ የአረንጓዴ አሻራ ተሸላሚ ነበር የሚሆነው። እንደምናውቀው ባሳለፍነው ሳምንት የእንግሊዟ ንግሥት ኤልዛቤት በ96 ዓመታቸው አርፈዋል። እንግዲህ የእሷን ሞት ተከትሎ ብዙ ነገሮች ተሰምተዋል። ከነዚህም አንዱ በኬንያ በንግሥት ኤልዛቤት ዳግማዊት ህልፈት ብሔራዊ የሐዘን ቀን አውጃለች። እኔ የሚቆጨኝ ኬንያ በቀኝ መገዛቷን እንደምትወደው አለማወቄ ነው። ኬንያ ለምን አዘለች አላልኩ፣ ግን የዚህን ያህል ማሽቃበጥ ግን ከባድ። ደግሞ በ96 ዓመታቸው ላረፉ ንግሥት የዚህን ያህል እውነት ከኬንያ አይጠበቅም። የእንግሊዝ ህዝብ እንኳን ግማሹ ህዝብ እኮ የተሰማውን ጥልቅ ሐዘን ሲገልጽ፣ ቀሪው ደግሞ በንግሥቲቱ ህልፈት ምንም እንዳልተሰማው ተናግሯል። የኬንያ ግን ባሰ። ከኬንያ በተቃራኒ ደግሞ አንድ አርጀንቲናዊ ዜና አቅራቢ ደግሞ ላይቭ ቲቪ ላይ በእሷ ሞት ምክንያት ሻምፓኝ ከፍቶ ጠጥቷል። የዚህም ሰውዬ ነገር የጤና አይደለም፣ አርጀንቲናን በማዕቀብ ለማሰቃየት ካልሆነ በስተቀር ማለት ነው። ከዓለማችን 150 ሰዎች ውስጥ አንድ ሰው በግዳጅ ስራ ወይም ትዳር ውስጥ ይኖራል ተባለ። ጎሽ፣ በመጨረሻም እውነት ወጣች የሚል አይጠፋም። እሺ በስራም በትዳርም ደስተኛ ያልሆነስ ምን ይዋጣ? ኧረ አድርስንም። ግን እኔ የምለው ከ150 149ኙ ደስተኛ ናቸው ማለት ነው? ታዲያ ሰው ታክሲ ውስጥ የሚቀመጠው ታክዞ ለምንድን ነው? ወይስ ያጠናችሁት ከአፍሪካ ውጭ? እንግዲህ ስለ ትዳር የተባለው እሺ ይሁን፣ ግን በስራ በሚለው አልስማማም። አሁን አፍሪካ አይደለም ሰው መንግስት ራሱ በስራው ደስተኛ አይመስለኝም። ያው ተመድ በሚለው በዓለም ላይ 50 ሚሊዮን ዜጎች አሁንም በባርነት ውስጥ እንደሚኖሩ ገልጿል። መቼስ ከተመድ በላይ እኔን መኑኝ ማለት ይከብዳል። ከብዙ ተቃውሞ በኋላ በቦፓል ህንድ ውስጥ የፍቺ ድግስን ማዘጋጀት የተከለከለ እንደሆነ ተገለጸ። ለሚደግሰው አካል እኮ አሪፍ ቢዝነስ ሀሳብ ነው፣ ግን ደግሞ ለዛውም በህንድ አእምሩ ምንዶችን ካያችሁ ሰርጋቸው እንዴት እንደሚደግሱ ከሞት ውጭ የሚለያቸው ነገር ያለ አይመስል። አሁን ህንድ ለሰርግ ደገሰች ቢባል ማን ያምናል? እንኳንም ቀረ። ግን በጥሩ ጎኑ እንየው ካልን በፍቺ ቀን መደገሱ የብዙ ሰው የስራ ችግርን፣ የብዙ መደበሪያ ያጡ ሰዎችን እና የሲንግሎችን ችግር የሚቀርፍ ነው። እኔ የምለው ግን ሁለቱም ጊዜ ባልና ሚስት ጎን ለጎን ነው የሚቆሙት? ከዛ ሚስቱን ከአባቷ እጅ ላይ እንደወሰደ ወደ አባቷ ይመልሳል ማለት ነው። አይ ጥሩ ነው። በጸብ ከመፍታት እንዲህ በፍቅር መፍታት ደስ ይላል።
በ2007 አሜሪካ በፈጣሪ መኖር የሚያምኑ ዜጎቿ በፈጣሪ መኖር በማያምኑ ዜጎቿ እንደምትበለጥ አንድ ጥናት አሳየ። በመጀመሪያ ደረጃ ምድር ራሱ በዚህ ያያዟ እስከ 2007 ሄዳለች ወይ ነው። ደስ የሚለው አሜሪካ ታጠናለች እንጂ ለመስበክ አትሞክር። አንዳንድ ይሄ ጥናት ሳይሆን እቅዱ አይመስለኛል። እንግዲህ ይሄ ጥናት የሚለው በፈጣሪ መኖር የሚያምኑ እንጂ ሃይማኖተኛ ለማለት አይደለም። ሃይማኖተኛማ 10% የሚደርስ አይመስለኝም። እንደ ጥናቱ በ27 የሰው ልጅ ከመፈጠር ይልቅ በዝንጀሮ መምጣትን ይመርጣሉ ማለት ነው። እኔ የሚቆጨኝ ምንም ላይጠቅመኝ ባዮሎጂ ላይ ሰው ከዝንጀሮ ነው የመጣው ሲባል እውነት ማለት እስካሁን ይቆጨኛል። ምን አለ ያኔ ሐሰት ብዬ በሆነ ይሄኔ ከህሊናው ቀሳ ድኜ ነበር። አሜሪካ በአፍጋኒስታን 87 ቢሊዮን ዶላር ዋጋ ያላቸውን ንብረቶችን ጥላ እንደወጣች ተገለጸ። መቼም የወሰደችው ነዳጅ ሂሳብ እና ወራድ እንዳትባል ቅድመ መከላከያ ነው እንጂ ይሄን ያህል ዶላር የሚያወጣ ንብረት ጥለውማ አይወጡ። ወይ ደግሞ ታሊባን ራሱ ከአሜሪካ የነዳጅ ሂሳብ ተቀበለናል ብሎ የምስጋና መግለጫ ካላወጣ በስተቀር ይሄንን ማመን አይቻልም። ዋናው ነገር ግን አሜሪካ ይሄን ያህል ንብረት ጥላ እንደወጣች ተናግራ ወጣ ትቀራለች ብሎ ማሰሞኝነት ነው። ምናልባት ተመልሳ እንደምትገባ እየነገረችንም ይሆናል እኮ። ልክ እንደ ቴሌ ያሳውቀኝ መልእክት ማለት ነው። እንዲያውም አንዳንዶች አሜሪካ ጥዬ ወጣለችው ንብረት እውነት ከሆነ አፍጋኖች ከክፉ አራጣ በዳሪ እንደተበደሩ ይቁጠሩት ብለዋል። ያው በእርግጥ የሆነ ጊዜ ላይ አሜሪካ አሁን ተውኩ ያለችውን 87 ቢሊዮን ዶላር እጥፍ አድርጋ ስትቀበል እናያት ይሆናል። ግን አሜሪካ አፍጋንን ያፈራረሰችባቸውን ድሮኖች፣ የጦር ጄቶች እና ታሊባንን ጭምር ቆጥራ እንዳይሆን ይሄን ያህል ንብረት እየወጣ ያለችው። በዚህ ምክንያት እኮ ነው ከ80% በላይ አሜሪካውያን ሀገራቸው በተሳሳተ መንገድ ላይ እንዳለች ያምናሉ የተባለው። ይሄ ማለት ታዲያ ከአስሩ ስምንቱ አሜሪካውያን ቢያንስ በዚህ ጉዳይ አእምሯቸውን ተጠቅመዋል ማለት ነው። እኔም ማዝነው ግን ለእነዚህ ዜጎች ነው። ሀገራቸው በዚህ የተሳሳተ መንገድ እነሱን ይዛ ሲወል ስትገባ ብለን ነበር እኮ ከማለት የዘለለ እድል አይኖራቸው። የጣሊያን ፖሊስ ህገወጥ ስደተኞችን በግልጡ የግል አውሮፕላን ፕራይቬት ጀት የሚያዘዋውሩትን ህንዳዊ አዘዋዋሪዎች ያስኩኝ አለ። ይሄ እኮ አይደለም ህገወጡ ስደተኛ፣ ቪዛ ተመቶለት ከሀገር ሊወጣ የነበረን ዜጋ ራሱ ግድ የለም በዚህ ብሄድ ይሻለኛል ሊያስብል የሚችል በረራ ነው። ህንዳዊ ግን አይታመንም። በግል አውሮፕላን ቢወስድም ከቅጥቅጥ እኩል ነው እንዲሰማይ ማድረግ ብልሃት አላቸው። አገራቸው የለመዱት ተግባር ነው። የግል አውሮፕላን ግን የሚባለው የራስ አውሮፕላን ቢሆን ኖሮ እኮ ነው። ይሄ እኮ በታክሲ እየሄዳችሁ የትራንስፖርት ስለከፈላችሁ ብቻ በራሴ ታክሲ እየተሳፈርኩ ነው ብሎ እንደመናገር ነው። አውሮፕላኑ የግል ሳይሆን የህዝብ ሆኗል። ዶላርን ከገበያ የማስወጣት እንቅስቃሴ የማይቀር ነው ሲሉ ፑቲን አስጠነቀቁ። የማይቀር ነው የሚለው ግን እስካሁን ገና እንቅስቃሴውን አልጀመርኩም ለማለት ነው ወይንስ እስካሁን ሲያደርግ የነበረው ሩብልን ወደ ጨዋታ ውስጥ የማስገባት እንቅስቃሴ ነው? አዎ ፑቲን ዶላርን ከጨዋታ ውጪ ሊያደርገው የሚችለው እኮ መጀመሪያ ሩብል ጨዋታ ውስጥ ቢኖር ነበር። ደግሞ እኮ አይታወቅም ፑቲን ይህንን የሚለው አንድ ቤንጃሚን ፍራንክሊን ዋሌት ውስጥ አስቀምጦ ነው። ይህንን መረጃ ባጠናከርንበት ወቅት ራሱ አንድ የአሜሪካ ዶላር በ59.7 የሩሲያ ሩብል እየተመነዘረ ይገኛል። ይሄ ዶላር ወደ ብር እንኳን ቢመነዘር 53 ብር ነው። ያው በጥቁር በማይመነዘረው ቅዱሱ የዲያስፖራ ሂሳብ ስናስበው ማለት ነው እንጂ በጥቁሩ 93 ብር እየተመነዘረ ያለበት ሁኔታ ላይ ነው ያለ ነው። ስለዚህ ሩሲያ ምን ለማለት መሰለሽ፣ ዶላርን ከጨዋታው ማስወጣት ከምንዛሪ አንጻር ለእኛ ይቀለናል። ብቻ የአዲሱ አይፎንና ሳምሰንግ ፉክክርን በሩብልና ዶላር ልንመለከተው ነው ማለት ነው። ሴቶቻችን ግን ዶላርና አይፎን ወንድ ጋር እንጂ ሩብል ያለው ወንድ ጋር ሲሄዱ አልተመለከትም። ስለዚህ ይሄ ፉክክር ለአቅመ ውድድርነት እንኳን ሳይደርስ የተጠናቀቀ ይሆናል ማለት ነው። ይህንን ካልን ግን ሩሲያ ዶላርን ከገበያው ለማስወጣት ይህን ያህል መልፋት አልነበረብሽም። አሜሪካኖቹ ራሳቸው በክሪፕቶ ከረንሲ ምክንያት ዶላርን ከባንክ አካውንታቸው ራሱ እያወጡት ነው ያሉት። የዛሬው የቀን ከሌት ከናቲ ጋር ዝግጅታችን ይህን ይመስላል። ሰላም።